የትዳር አጋርህ ምክንያቱም ፎቶ ላይ ያያየው ነው እንዴ ተገናኛችሁ ማን ነው ስሟ ኒያና ትባላለች እሺ ትውቃችሁ የት ነው ያንድ አገር ልጅዎች ነን እዛው አከባቢ በምንድን ነው ትውቁ ከዚህ መልካም ስራ ጋር የሚገናኝ ነው ወይስ አይደለም ከስፖርቱ ጋር ከስፖርቱ ጊዜ ነበር ያገባሁት ኦ በካራቴ ነው ማረካት ወይስ በሞተር ነው የትኛው ነው በሞተሩ ጊዜ ያገባሁት አዎ ትሬት ስታሳይ ማን ነው መጀመሪያ ወደ ፍቅር ጉዳይ ነገሩን ይወሰደው? እነሱም ብናወራ እኔ ነኝ የፍቅር ጠያቂ የጠየቅኳት። አያት ከዛ በኋላ የተዳራጋሪ ብትሆን አልክ? እኔ ከማየቴ በፊት የዛሬውን ቀን ስለሚያቅ የልጅነት ልሜም ስለሆነ ይሄ መልካም ነገር ለዚህ ለመልካም ነገር ከጎን የሆና የምታግዘኝ ጠንካራ ምስት ስታይ ብዬ ነበር ፈጣሪን የጠየቅኩት። ሰጠኝ ሲሰጠኝ ደግሞ በምልክት ነው የሰጠኝ የጠየኩትን ነገር አገኘው ማለት እኔ ከምንም ይልቅ ፈጣሪን የምትፈራ ፈራሃ እግዚአብሔር ውስጣ ላይ ያለች ሴት ያው ጸሎቴም ስለነበረ ያንን አገኘው ሰርክ ተደረገ ጥሩ ሰርክ አዎ እንግዲህ አጃቢ ያለ አብረው ይታየኛል እንዴት ነበር ሰርጌ በጣም ጥሩ ነበር ደስ ይል ነበር ከተበኩት በላይ በጣም መልካም ነገሮች ነበሩ በጣም ብዙ ሰው ስለነበረ ምንም አይነት ያው ከሰዎች ጋር የመታየት እድሉም አልነበረኝም በጣም ብዙ መኪና በጣም ብዙ ሞተሮች ያው በጣም ብዙ ደስተኛ የነበረ ሰው ስለነበረ ጥሩ ጊዜ ነበር ግን አንድ የቀረ ሞተር የለም እንደሰማሁት በጣም ብዙ ነው ድምቅ ያለ በጣም የልጅህን ስም ማን አልከው ቢታኒያ አልከ የየለት ፕሮግራም እንዴት ነው? ጧት ተነሳለህ? ጧት አለለውም ለሊት ተነሳለህ? እስኪ ንገረኝ ምክንያቱም ኮፒ ማድረግ ፈልጋለሁ። እኔ ቀደም እንዳልኩህም 2 ሰዓት ነው የሚተኛው። በቀን 2 ሰዓት ነው የሚተኛው? በቀን 2 ሰዓት ብቻ ነው የሚተኛው። ጤንነት ላይ ችግር ያመጣል? የነዛ የእናቶች ምርቃት ውስጥ የሰላም ነው የሚያደርገው። አለ በቃ ለራስ የምትሰጠውስ ጊዜ